ይህ አዋዜ ነው ኤርትራውያን ብስክሌተኞች ከአንድ መቶ ዓመት በላይ የነጫዎች ብቻ ሆኖ በቆየው ዝነኛው ቱር ደ ፍራንስ ፈታኝ የብስክሌት ግልቢያን የመጀመሪያው ጥቁር ተፋላሚዎች በመሆን አዲስ ታሪክ ፈርቅ ላይ ታሪክ ከመስራታቸው ባሻገር ዳንኤል ተክለ ሃይማኖት የተባለው ብስክሌተኛ የተራራ ንጉስ ለተሰኙ አሸናፊዎች ብቻ የሚሸልመውን ፖልካ ዶት ጀርሲ ወይም ማሊያ ማለት ነው በነጭ መደብ ላይ ቀያይ ክብ ነጥብጣብ ያረፈበትና የተወዳደረበት ቡድን አርማ የታተመበት ጀርሲ ማሊያ በመልበስ የመጀመሪያው ጥቁር ሳይክሊስት በመሆን ሀገሩን ኤርትራን ከባቢውን ምስራቅ አፍሪቃንና ብሎም የመላው ዓለም ጥቁር ዜጎችን አኩቷል አልማጮች ቱር ደ ፍራንስ የሚታወቀው ገናና ዓለም አቀፍ ውድድር በተለያዩ መልክዓ ምድሮች ላይ ከ3500 ኪሎ ሜትር ያላነሰ ርቀት በፔዳል ኃይል ብቻ መሸፈን የሚጠይቅ ከበስክሬት ጋር የተዋሃዱ በአካልም በመንፈስም የጠነከሩ ልዩ ተወዳዳሪ የሚጠይቅ ፈታኝ ውድድር ነው ዳንኤል ተክለ ሃይማኖት የቀይባህሯን አገን ኤርትራ ስሞን ያስጠራው ትናንት ነበረ በተራራ መውጣት የቀናት ፍልሚያቸው ውድድር ማለት ነው በበላይነት በመጨረስ የፖርካዶት ጀርሲ የማውንቴን ኪንግ ማሊ ለባሽ ወይም አሸናፊ በመሆን ታሪክ ሰርቷል አፍሪቃ በእንዲህ አይነቱ ዓለም አቀፍ የበስክሌት ተራራ መውጣት ግልቢያ በአሸናፊነት ጫፍ ላይ የታየችው በዚህ በኤሪትሪያዊ ወጣት ዳንኤል ተክለ ሃይማኖት አመካኝነት በታሪክ ለመጀመሪያ ጊዜ ነው የዓለም መገናኛ ብዙሃን በሰፊው የዘገቡት ነው ድሉ እንደተሰማ አብረውት የሚወዳደሩት ጓደኞቹ በትዊተር ደስታቸውን ለመግለጽ የቀደማቸው አልነበረም ይላል ሲኤንኤን ይህን እንደጻፈው የተክለ ሃይማኖት የተራራ ንጉስነት የተበሰረው በቀኑ ከሸፈኑት አራት ተራሮች የመጨረሻውን አገባዶ በኮት ዲ ተብሎ በሚታወቀው አስፋልት ላይ ሽምጥ በረራ ላይ የቆም እየጋለበቅ ቀድሞ በገባበት ነበረ በአራቱም ተራሮች መውጣት ላይ ያስመዘገባቸው ነጦች ተደማሪ ሆነው ነው አንደኛ የሚያደርጉት አሳዛኙና አበሳጩ ነገር ግን የምስራቅ አፍሪቃ ብስክሌት ስፖርት ፈርጦች ተራሮችን ማርከው የክብር ማሊያ በዳንኤል ሃይማኖት በኩል ሲላበሱ በሌላው የሀገሩ ልጅ ናታንኤል ብርሃኔ ላይ ግን ብራኒስላው ስሞይላው የተባለ የቤላሩስ ተወዳዳሪ የዘለፋ ዘረኛ ዘለፋ መሰንዘሩ ነው ኤርትራውያኑን ያካትተው የደቡብ አፍሪካ ኤምቲኤን ኩቤካ ቡድን መሪ የቤላሩሱ ተወዳዳሪ ናታንኤልን ብልግናና የቆዳ ቀለሙን የሚያነውር ስድብ የሰነዘረው ናታን ፔዳሉን አፍጥኖ ልፍ ስላለው ነበረ ለውድድሩ ዓለም አቀፍ የብስክሌት ህብረት የተመለከተ ሲሆን የቤላሩሱ ተወዳዳሪ ጥፋቱን በማመን በማመን የወር ደሞዞን ለአፍሪቃ የመወዳደሪያ ብስክሌቶችን ገዝቶ ለሚሰጥ የእርዳታ ድርጅት እንዲውል በማድረግ ይቅርታውን ለመግለጽ እንደሞከረ ዴይሊ ሜል ዘግበዋል የሆነና የኤርትራ ኃይለኛ ብስክሌተኞችን ያካትተው ኤንቲኤም የደቡብ አፍሪቃ የብስክሌተኞች ቡድን መሪ ጉዳዩን በዚህ እንደማያልፉት ገልጸው የተባለው ተወዳዳሪ ከውድድሩ እንዲሰረዝ ወይም እንዳይካተት ወይም እንዲባረር እንደሚጠይቁ አስታውቀዋል በዚህ ውድድር ላይ በደሞስተኛነት የሚያገኙት ገንዘብ የብዙዎቹ በሚሊዮን የሚቆጠር ነው ኤርትራውያኑ ተወዳዳሪዎች ካሁን ጀምሮ በዚሁ ከቀጠሉ በሀብትም ደረጃ ከፍተኛ መጠን ያለው ብር የሚያገኙ ይሆናሉ ይሁንና የውድድሩ አስተዳዳሪ አካል ዩሲአይ ዓለም አቀፍ የብስክሌት ህብረት ጉዳዩን በዚህ እንደማይቶም አስታውቋል ናታን ለደረሰበት ዘረኛ ወይም ደግሞ የዘረኛ ብልግና ስድብ ገፍቶ መሄድ ከቻለና ና ጋር ሆኖ ነው ካመለከተም ይህ የተባለው የቤላሩስ ተጫዋች ከብስክሌት ስፖርት ሊባረር ወይም ለተወሰነ ጊዜ ሊታገድ የሚችልበት መንገድ አለ በሌላ በኩል ደግሞ ናታን ክብሩ ሊካስ የሚችልበት ምድል ስላለ በዋዜ በኩል በዚህ በኩል አጽንቶ እንዲቀጥል ያሳስባል ማጫዎች ቱር ደ ፍራንስ ተብሎ የሚታወቀው ያሉ የብስክሌት ውድድር በአለም ከሚካሄዱ ታላላቅ የብስክሌት ውድድሮች መካከል ከሶስት ሶስት ናቸው አንዱና ዋናው ሲሆን ይህ ውድድር ለ22 ቀናት የሚካሄድ ነው የተለያዩ ደረጃዎች አሉት ተራራ አለው ሜዳ ሮጥ አለ በተለያየ ቦታ ሽምጥ ግልቢ አለ የግል የቡድን አለ እነዚህ ሁሉ ተደምረው ከ22 ቀን በኋላ አጠቃላይ አሸናፊ የቡድንና የግል የሚወጣለት ውድድር ነው እንግዲህ የተራራን አንዱ ውድድር ነው ይህን ውድድር ያሸነፈው ኤርትራዊ ዳንኤል ተክላ ማለት መሆኑን እንደገልጸ ስለዚህ አድማጮች እንደ አዋዜ እምነት ይህ የብስክሌት ስፖርት ውሎ አድሮ የምስራቅ አፍሪካ ስፖርት ሊሆን እንደሚችል ጽኖ እምነት አለው ምክንያቱም ምስራቅ አፍሪቃዎች ኢትዮጵያና ኬንያ በተለይ በመካከለኛና በረጅም ሩቀት እና ተወዳዳሪ የሌላቸው መሆኑን በሚገባ አስመስክረዋል አካላዊ ጥንካሬና መንፈሳዊ ጥንካሬ የሚጠይቅ ውድድር ነው አሁን ትልቁ ነገር የብስክሌታዊ ክህሎት ነው ወደ ኢትዮጵያ ከመጣን አሁን በህይወት የሌለውና በአንድ ወቅት የኢትዮጵያ ብስክሌት ፌዴሬሽን ገንዘብ ያዥሆነ የሰራው አቶ ጥናሁን ወልደ ሰንበት ለሞስኮ ኦሎምፒክ ኢትዮጵያን ወክሎ የሄደ ብስክሌተኛ ነው እንደዚህም ሻሎም ስቱዲዮ የሚባል ይታወቃል በአንድ ወቅት ለአዋዜ እንደነገረው ኢትዮጵያ በቂ በጀት በመመደብና ትኩረት ቢሰጠው በዚህ ስፖርት ሶስት ከተሞች ከፍተኛ ተወዳዳሪ ሆነው በሀገርም በአለም አቀፍ ደረጃም ኢትዮጵያ ሊያኮሩ እንደሚችሉ በግል ነግሮኛል እነዚህም ሶስት ከተሞች በዋነኛነት መቀሌ ድሬዳዋ እንዲሁም አዲስ አበባ ናቸው አዲስ አበባ በተለይ በጣም ቀልጣፋ ተወዳዳሪ ሊሆኑ የሚችሉ ልጆች ያሉባት ስፍራ ናት በዚህ በአቶ ጥላሁን አነጋገር መሰረት እነዚህ ከተሞች መቀሌ ድሬዳዋ ና አዲስ አበባ እንዳሉ ሆነው ደግሞ በተለይ ከበስት ጋር ባላት የተለየ ቁርኝት የተነሳ የጣና ዳሯ ባህር ዳርም ሀያል ተወዳዳሪ ሆና ልትቀላቀል እንደምትችል በሰፊው ይታመናል ዛሬ ኤርትራውያን በዚህ በ ቱር ደ ፍራንስ ውድድር ላይ መላው ጥቁር ህዝቦችን ያኮሩበትን ብቃት ስንመለከት የእነሱ አነሳሽነት ደግሞ ውሎ አድሮ በኬንያ በኢትዮጵያ ታያል ተወዳዳሪዎችን እንደሚፈጥር አዋዜ ጽኖ ምነት አለው ስለዚህም በበኩሌ በኢትዮጵያ በኩል እነዚህ አራት ከተሞች ላይ ትኩረት ያደረገ መቀሌ ድሬድዋ አዲስ አበባ ባህርዳር ብስክሌት ስፖርት ውድድርን ሊያጎለብቱና የኢትዮጵያን ስም ሊያስጠሩ የሚችሉ ቦታዎች እንደሆኑ ያምናል በተረፈ ለመላ ኤርትራውያን በሙሉ በዳንኤል ተክለ ሃይማኖት አሸናፊነት ብቻ ሳይሆን ሶስቱም የኤርትራ ተወዳዳሪዎች የመጀመሪያዎቹ ጥቁር አፍሪቃውያን በመሆን ለሰሩት ጀብድ እንኳን ደሳላችሁ እንላለን ይህ አዋዜ ነው